Alleluia. Cancelli la am regnim. Cancelli la am regnim. Oh, cante uchi. Kanche lila aya kanche lila aya mrenyi kanche lila aya mrenyi kanche wuti Kantelina, I am ringim. Yene alame yante kvereno. Yene alame yante menfesno. Yene alame yante kvereno. Yene alame yante. Menfes no, yeni alame yante kubir no, yeni alame yante menfes no. Kante lina, I am bringing Kante lila I am bringing Amatachin lai swingas Yeni alami yante kubirno Yeni alami yante menfes no yeni alame yante kubir no yeni alame yante menfes no oh haleluya Abet mirat ye besa neni alle neni alle abet tsaga ye besa abet ndet ndallefe yemiamen so Who live in the pain?
የለህም እኩያ የለህም እኩያ የለህም እኩያ ኦ ሃሌሉያ የለህም ሳ የለህም ሳይ በምድር በሰማይ የለህም እኩያ የለህም እኩያ የምድር አለቆች ኃያላን ነገስታት ባለጠጎች ጥበበኞች ፈራጅና መሳፍንት የቱንም ያህል ታላቅ ክብር ስም ቢኖራቸው ያንተ ስም ግን ከተጠራ ከእግር ስር ነው መገኛቸው የምድር አለቆች ኃያላን ነገስታት ባለጠጎች ጥበበኞች ፈራጅና መሳይ የቱንም ያህል ታላቅ የለህም መሳይ የለህም መሳይ የለህም መሳይ በምድር በሰማይ የለህም እኩያ የለህም እኩያ የለህም እኩያ ኦ ሃሌሉያ አምላክ የሚስተናገድ አንተ ወይ ማነው አምላክ አምላክ ኦ አምላክ የሚስተ ትሉ ፈልጋለሁ እንደ እግዚአብሔር ያለ እንደ አምላክ ያለ በምድር ስለሌለ እንደ እግዚአብሔር ያለ እንደ አምላክ ያለ እደነቃለ ተደነቁ በጌታችን በምድር ስለሌለ ሃሌሉያ የኔ ኢየሱስ እንዳንተ ያለ ማንም የለም ሃሌሉያ ስለዚህ እንደዚህ በሉት እስኪ እንደዚህ በሉልኝ ሌላ ነገር አይደለም ወይ ነፍሴን የሚያረካት አምላኮ ያንተናና በመገኘት አርካት ሌላ ነገር አይደለም ነፍሴን የሚያረካት አባቶ ያንተ ነና በመገኘት አርካት አንዳንዶች ገንዘብ ቢላሉ አንዳንዶች ዝና ይላሉ አንዶች እውቀት አንቺሳ እኔ ግን እኔ ግን እርግጠኛ ነኝ
ሰዎች ሁሉ መፍትሄ አለ ጌታ ኢየሱስ አንተ ብቻ ነህ ከሰዎች ሁሉ መፍትሄ አለ ነፍሴ ወደደ ወዴት ትገኛለህ? ስፍራህን አሳየኝ የታሰማራለ ነፍሴ ወደደች ወዴት ትገኛለህ? ስፍራህን አሳየኝ የታሰማራለ ኢየሱስ ይህ አመት ያንተ ነው ጌታ ሆይ ኦ በእኛ የምትገለጥበት ገንዘብ አይደለም ዕውቀት አይደለም ሀብት አይደለም እግዚአብሔር ሆይ ነፍሳችን ካንተ ጋር የምትጣበቅበት አንተ የምትደሰትበት መንገድና መስመር ላይ የምትሆንበት ግራ አይገባኝ አንተ ያለ ጎን ሁሌ ደስ ይለኛል መድኔን ለኔ እርግጠኛ ናችሁ ግራ አይገባኝ መድኔን እስኪ አልጠፋ ብሎኛል አልጠፋ ብሎኝ ካይምሮ ብሎኝ ካይ ሁሌ ያሰምረኛል ሁሌ ያሰምረኛል ውለታ ጌታዬ ውለታ ጌታ ይመስለኝ ከእንቁ ይበልጣል ለኔ ያደረገ ሳረ ሲመድረሴ ምረት በስቶለኝ ነው ምረት በስቶለኝ ግራ አይገባኝ አንተ ያለ የመጨረሻ ሲሄድን ብለን ጨርስ ጆች ከፍ ይበል ቅዱስ እግዚአብሔር ያለ የነበርከው አንተ ኮነ ለኔ ከለና የሆንከው እስኪ እንደገና ቅዱስ እግዚአብሔር ያለ የነበረው ቅዱስ እግዚአብሔር ከፍልካለው ምስጋና ለስብ ሰዋለው ሌላማ ምን ከፍልካለው አምልኮ ለስብ ሰዋለው ቅዱስ እግዚአብሔር
ቅዱስ እግዚአብሔር ያለ የነበርከው አንተ ሆነ ለኔ ከለላዬ ሆንከው ቅዱስ እግዚአብሔር ያለ የነበርከው አንተ ሆነ ለኔ ከለላዬ ሆንከው ሌላ ማመን ክፍል ካለው አምልኮ በፊት ሰዋለሁ ሌላ ማመን ክፍል ካለው እልልታ በፊት ሰዋለሁ ሌላ ማመን ክፍል ካለው ጭብጨባ እልልታ ለአባቴ ሰዋለሁ ሰላም ለእናንተ ይሁን። ይህ ፖል ሚዲያ ነው። ቻናላችንን ሰብስክራይብ፣ ሼር፣ ላይክ ያደረጋችሁ የዩቲዩብ ቤተሰቦቻችን እንድትሆኑ በጌታ ፍቅር እንጠይቃችኋለን። ተባረኩ።